ያቺ ጀዝቤል ዝም ብላ ነበር ስለፈልፈ የነበረው እና ያ ታሪክ ተብዮ ደግሞ ሲል የነበረውን በብሉ ያፈረሰችበት መናደዱ ፊቱ ላይ በደንብ ነበር የሚያስታውቀው። ግን ምንድነው ጀዝቤል? ያሺ አሃ ይሺ እኛ የማይረባ ለማለት ነው የምንጠቀመው። ወይ ኡሚ እነሱ መናገር አለብኝ እኮ አይደል? አንድ ነገር ልጠይቃችሁ። ፎቶ እንነሳ እንዴ? ምን ይመስላችኋል? አሪፍ ነው። ቶሎ ቶሎ በሉ በቃ ኑኑ እንነሳ ነው እዚህ ጋር ፎቶ ይሄን ቀን በደም ለማስተዋወስ እንድንችል ብያለሁ። እሺ እንነሳ በሉ። ትንሽ ጠጋ በል ቢራ ጠጋ በል አብረን እንነሳ። እሺ አሃ እሺ ተዘጋጁ። እህቴ ናዞ ነይ እስቲ አንድ ጊዜ አዎ ዊ አሪፍ ነው። በቃ ሁላችንም አብረን አንድ ፎቶ እንነሳዛ ጋር። እሺ ይሁን ዚያ እና አንድ ፎቶ አንሳነ ባክ። ዚያ ወንድሜ አባካ አንድ አንሳ። እሺ እሺ በጣም አመሰግናለሁ። እሺ አንዴ። አዎ በጣም ነው የሚያምረው። እንዴት በጣም ነው የሚያምረው። ጥሩ ጥሩ ግን ይውላችሁ ያሺም ለታሪክ ቡርጁን እንደገደለቻት የምትነግረው ይመስለኛል። ይሄንን ሳትነግር ማለፍ አትችል። እኔም በጣም ያሳሰበኝ ነው ማለት ያሁን እቺ ሴትዮ ገዳይ እንደሆነች ደርሰንበታል። ቡርጁን የገደለቻት ያሺም እንደሆነች እናውቃለን። አሁን ምንድነው የምናደርገው? ምን ማለት ነው ደግሞ ይሄ? እንግዲህ ናዞ ያሺም ገዳይ ናት እና ደግሞ በነጻ እየተንቀሳቀሰችኛ ምንም ላናደርግ ነው? ግን ምንም ማስረጃ የለንም እኮ። አንድም ማስረጃ የለንም። አዎ ምንም ማስረጃ የለም ግን ለፖሊስ ማሳወቅ እንችላለን። ታሪክን እናበሳጫለን ብለን ፈርተናል። ስለዚህ በኋላ ልንጎዳ እንችላለን። ምንም ማድረግ አንችልም። እንደዛ ብናደርግ ነው ይሻላል። ትክክል ከናዞ ጋር ስማማለሁ። ያቺ ሴትዮ ገዳይ እንደሆነች የሚያረጋግጥ ሙሉ ቪዲዮ የለንም። ስለዚህ ምንም ማድረግ አንችልም። ተግባባ? ምንም ማድረግ አንችልም። ስለዚህ ቶልጋና እኔ የሺ ምን አታለናታል። እሷ ደግሞ አምናናለች። ግን ደግሞ ስለ አባቴ በጭራሽ እርግጠኛ መሆን አንችልም። እሱ ካላመነን ግን ምን እናደርጋለን? አታስቢ እሺ። ምንም ችግር የለም። የሆነ ነገር እናደርጋለን። ምንድን ነው የምናደርገው? የሆነ ቡድን ፈጠርኩኝና ፎቶዎቹን በሙሉ እዛ ላይ አስቀመጥኳቸው። አዎ ናዞሽ እንዴት አስተካከለችው? እኔ አስረዳሻለሁ። ተረጋጊ። ጥሩ ቆይ ነው የምለው። ብሔራን ፎቶዎቹን ድረገጽ ላይ እንዳለቃቸው የማይፈልግ ሰው አለ እንዴ? አይ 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 ምንም ችግር የለውም። አንተ እንደፈለግክ አድርግ። ኦይሉም አንቺ አድርጊ። ተጨማሪ ተከታዮች ይኖሩሻል። በዛ ደግሞ ይህን ቦታ ዲበር በየው የቤቱ ማስታወቂያ ይሆናል። ወንድሜ እሺ እሺ ይሁን፣ እኔም አደርገዋለሁ። እሺ ፈጣን ዘመን ነው አጎቴ። የእውነት ግሩፑን የፈጠርከው አንተ ነህ? አዎ እንደውም ዲበር ወዳጆች ብዬ ነው ያስጀመርኩ። አድርጌዋለሁ። እሺ የይግባኝ ጥያቄ ስራ ይጀምር። እኔ ትንሽ ቆይቼ ደርሳለሁ። ለጊዜው ቻው። እሺ አትዘኝ፣ አታስቢ። ውሸታቸው ነው። ምንም አይነት ቪዲዮ የለም። እሺ መሄዴ ነው። ሙራት ትንሽ ገንዘብ ልትሰጠኝ ትችላለህ? ኤቲኤም ካርድ የለሽም እንዴ? አልያዝኩትም። ኦይኩን ከትምህርት ቤት ላመጣት ፈልጌ ነው፣ ግን ለታክሲ የምከፍለው ገንዘብ የለኝም። እንጂ በቃ 500 ሊሪ አይበቃም እንዴ? በቃ መሄድ አለብኝ። ምን አይነት ሰው ነህ? ምን አይነት ሰው ነህ? የሚሆንብህ ነገር በሙሉ ይገባሃል። እንደውም ይሄ በቂ አይደለም። እንደ ውሻ ነው አንተ መደብደብ የነበረብኝ። ባለትዳር ብንሆን ማኖሮ ይባስ ጉድ ነበር የማደርግ። ባለመሆናችን እድለኛ ነህ። አንተ ብዙ ሚሊዮን ዶላር ባትደብቅ ኖሮ እስከ
እስከተሞት ድረስ አንቀ ነበር አደርገው ነበር ለሚጠሉኝ ልጆች ደግሞ 5 ሳንቲም አልተውላቸውም ነበር ወይ የሽም ወይ ከዚህ ሰው የጋር እኮ ብዙ ጊዜ ቆይተሻል ስታሳዝኝ ቶልጋ ካሲፎግሉ እንኳን ደህና መጣሽ አመሰግናለሁ ምን ያያየ ነበር ምንም ዝም ብዬ ዜና ያያየው ነው አጎቴ ኡኒታ መለጠ በጣም ደስ ብሎኛል አምላክ ይመስገንኛም በጣም ደስ ብሎናል ግለ ትንሽ ደቂቃ ፈርቼ ነበር እስር ቤት የሚገባ መስሎኝ ነበር በጣም ጥሩ ነው የሆነው የሽም ደግሞ ፍርድ ቤት ውስጥ መሰከረች እኔ ግን በቀጥታ አንተ ጋር ልመጣ ነበር ማለቴ ለነግረህ የመጣሁኝ ነበር ግን ሁሉም ለምሳው እጪ እንውጣ ያሉ ነበር ምሳ ለመብላት ወጣችሁ እንዴ ወደዛ ቦታ ወደ ከባቡ ቤት የበህራን ቤት ናዞ ድጋሚ ሁላችንንም እዛ ወሰደች አንተ ናደርከም አይደል አይ እኔ ምንም አልመሰለኝም አንቺ ስጋት በይም ግን ሁሌ ወደዛ ይወስዱሻል ለምንድን ነው ተውኝ ባክህ አሁን አመስ እንኳን አስጠልቶኛል ግን ቢያንስ ደስ የሚል ጊዜ ነበር እንደውም የሽምን ማማት ለሁላችንም ደስ የሚል ነገር ነበር አጎቴ ራሱ በጣም ደስ ብሎት ነበር ቆይ ፎቶ ራሱ አንስተን ነበር የት ነው ያለው ዲበር አፍቃሪዎች ብሎታል ዲበር ምንድነው የበህራም ነው የከባብ ቤቱ ስም ስሙ ዲበር ነበር እንዴ ዲበር ግን ምንድነው ዲበር ትንሽ ይደብራል በጣም ብርዶኛል ቀለበቱን አላደረግሽም እንዴ? ትልቁን ያልማዝ ቀለበት ስታይ እናቴ እንኳን ደስ አለሽ አትለኝም ብዬ ነው። በነገራችን ላይ እኔ እየተቹ አይደለም እንዲሁ ዝም ብዬ ነው። ግን እኔ ነግራታለሁ። እንደውም ለነግራት ነበር ከዚህ በኋላ ምንም ነገር አልደብቅም። ይሄ እኮ መደብቅ አይደለም። ዋናው ነገር እኔና አንቺ ለትልቁ ሳንያችን ትክክለኛውን ሰዓት መምረጥ ነው። ለምንድን ነው እኔ አሁን ያላደረኩት? እናቴ እዚህ የለችም ማድረግ እችላለሁ። ላድርገው እስቲ ቶልጋ በጣም ውድ ቀለበት ባትገዛ ደስ ይለኝ ነበር ሌላ ነገር አታውሪ ለምን ምክንያቱም ቤት ልተው አልችልም ቤት ውስጥ ሌባ ሊገባ ይችላል ብዬ ፈርቻለሁ አድርጌው ሰውጣ እንኳን ልጥለው እችላለሁ ወይ የሆነ ሰው ሊሰርቅብኝ ይችላል ስንት ማስቀመጫ ውስጥ እንደደበቅኩት ራሱ ያው ምንም ለውጥ የለው ካንቺ በላይ ዋጋው አይበልጥ ካስፈልጋ አዲስ ገዛልሻል አይ ምንም አይሆንም እኔ በደንብ ልይዘው እችላለሁ እስቲ ያው በጣም ቆንጆ ነው አይደል? ካንቺ በላይ ቆንጆ አይደል? ምን ደስ ለእናቴ ዛሬ ማታ እንንገራት እንዴ? ዛሬ ብንናገር ይሻላል። ለአክስቴ ጉስቴ እንንገራት? አሁን እንገራት ዛሬ ማታ በጣም ደስ ይላታል ብዬ ነው ማምነው እኔ በጣም ደስ ብሎኛል ግን ደግሞ ተጨንቄያለሁ ለምን የጉዝዴዮስ ጉደሮ ተደራል ነበርክም እንዴ አዎ ግን ወደ ኮማንደሩ ነው የሚሄደው ስለዚህ በጣም ተጨነቅኩ ጨንቆኛል በቃ እንገራት አይደል አይሻልም እንደዛ ይሻላል ባይኔ ይሻላል ባይነሽ እናደርገዋ ታዲያ እሺ እንንገራት እሺ እንደዛ ከሆነ ልደውልላት ደውይ እሺ ልደውልላት ቆይ ብዙም አትደነግጥም ብዬ ተስፋ አደርጋለሁ
የጠበቃ ቢሮ ልትከፍቺ ነው እንዴ? ምን ላርክ ታዲያ? ዝም ብዬ ቤት ተቀምጬ ልኮፈስ? እሺ አሁን አንደ ዲበር ከባብ አሪፍ ባይሆንም እንኳን ተወጃለሽ። በዚህ ላይ እንኳን በጣም እርግጠኛ ነኝ። ወይው ምይት ባከ ከዚህ በኋላ ጣፋጭ ነገር ባንበላ። ይሄን አታድርጊናዞ እኛን በላለን በይነ። አይ አይ ናዞ በእውነት ኮማ ውስጥ እንድንገባ ነው የሚፈልገው። እንዳትበይ። እህቴ እንደዚህ አታድርጊ እኛን በላለን። ስሚ ስልክሽ እየጠራ ነው። እዛ በልታል። ያንን በጭራሽ እንዳትበላ ኡሚት። ኦይሉም እየደወለች ነው። አቤት እኔ ወድልች። እማዬ አሁን ከቶልጋ ጋር ነኝ ያለሁት። እሺ ጥሩ። ቶልጋ ዛሬ ማታ አራት መብላት ይችላል ከኛ ጋር? አዎ ይችላል። ምናልባት በዛውም ትንሽ ስለወደፊት መነጋገር እንችላለን ብዬ ነው። ምን ማለት ነው? ምን? ለምን? እንዴት? የሆነ ሰው እየደወለ ነው ማየ። የሆነ ሰው እየደወለ ነው። ደውልሻለሁ። ዛሬ ማታ እንገናኛለን። ቻው። ስሚኝ አንቺ ልጅ ቆይታይ እንዳዘጊው። ገብቷታል። በእርግጠኝነት ገብቷት ነበር። አዎ ሊሆን ይችላል። በእርግጠኝነት ገብቷታል። ኡፍ። ምንድነው ነገሩ? አለቀልኝ አለቀልኝ በእውነት አለቀልኝ አለቀልኝ አለቀልኝ። ጉዴ ነው አርቆልኛል። ወይኔ ጉዴ። አብረን ራትን በላለን ወደፊት የሚሆነውን እናቀዳለን ብላ ዘጋችሁ። በቃ ይሄኔ ትዳር ሊመሰርቱ ነው የሚሆነው። ጉዝዴ ማሬ እባክሽ አንዴ ልትረጋጊ ትቻለሽ? እባክሽ ምን ነካሽ? እቴ ተይ እንጂ በጋምላክ። ይሄ እኮ መጥፎ ዜና አይደለም፣ ይሄ መልካም ዜና ነው። ይሄ እንዴት መልካም ዜና ይባላል? እንዴት ነው ጥሩ ዜና የሆነው? እኔ እኮ ሁልጊዜ ለራሴ ጣልቃ እንዳትገቢ ጉዝዴ ጣልቃ እንዳትገቢ። እሷ ትልቅ ሰው ነች እላለሁ፣ ምንም አያገባሽም እላለሁ፣ ግን ምንም አልተሳካልኝም። እኔን በድጋሚ ለማሳበድ የማይሆን ነገር ታደርጋለች። በቃ ይሄ ጭራሽ የማይሆን ነገር ነው። ከኮሌጅ ተባራ አልነበረ አይደል? አዎ እሺ፣ ሕክምና ማጥናት አልፈልግም ብላ ነበረ፣ ግን የዩኒቨርሲቲ ፈተና መውሰድ ግዴታዋ ነው። ንገሪኝ፣ በእጇ መጽሐፍ ይዛ ያየ ሰው አለ እንዴ? አይ፣ ምክንያቱም አይምሮዋ ሌላ ቦታ ነው ያለው። ማሬ፣ እሷ እኮ በእውቀቷ ትተማመናለች። ተይ እንጂ ፈተናው ላይ በእርግጠኝነት ሙሉ ውጤት ታመጣለች። የምን እውቀት ነው ኡሚት? በዚህ እውቀት ፈተና የወሰዱ በጣም ብዙ ሰዎችን አውቃለሁ። ለመሆኑ ሌላ ቅድ የላትም እንዴ? የቶልጋ ካሲፎግሉ ባለቤት ለመሆን ነው ቅዷ? ሀሳቧ ምንም አልገባኝም። አስቲያቁሚ ዛሬ አይደለም እኮ የምታገባው። አንቺ በጣም እያካበድሽ ሆኖ ያለሽ። ተይ እንጂ ምን ሆነሻል? በዛ ላይ ደግሞ ቶልጋ በጣም ጥሩ ሰው ነው። እኔ ቶልጋ ነው ወደዋለሁ። እኔም እንደዛው አይደል? ወደጁ ወደጁ። ለመሆኑ የአያቱ ስም ማን ነው? ተናገሩ። ካሲፎግሉ። የአባቱ ስምስ ማን ነው? ኦልታን። ኦልታን ካሲፎግሉ። ምንድን ነው ያደረገኝ ኡሚት? ረስተኸው ነው እንዴ? ያ ሰውዬ እኔን ምን ነበር ያደረገኝ? ረሳኸው? እንግዲህ እሱን ያደረገው አባቱ ነው። ቶልጋ ምንም ያደረገው ነገር የለም። አባቱ ባደረገው ነገር ልጁ ላይ ለመፍረድ አትቸኩይ እባክሽ። እውነት ነው፣ አባቱ ነበር። ልክ ነው። ግን ይሄ ልጅ አንድ ቀን ከአባቱ ጋር ቢታረቅ ምን ሊሆን ነው? እስኪ ንገሩ። አይታረቅም እህቴ። አባቴ ልክ እንዳች ከህይወቴ ውስጥ አስወጥቼዋለሁ አላለም እንዴ? ብሏል። ኦይልሙና ወዛን እነሱ ከአባታቸው ጋር ተታርቀዋል እንዴ? እነሱም አባታቸውን አልታረቁት። አንተ ሺህ ጊዜ እንደዛ ማለት ትችላለህ፣ ግን አንድ ቀን ታሪክ ልባቸውን ቢበላውስ? ኦይሉምና ኦዛን ቆይ፣ ከዛ ከአባታቸው ጋር መገናኘት ቢጀምሩስ? ማሬ፣ አባት ሁልጊዜ አባት ነው። ይኸውልህ፣ እሱም በመጣላት ይህንን መቀየር አይቻልም። አበቃ። እናትና አባት ማለት እንደዚህ ነው። በቃ ውይ፣ አለቀልኝ። በቃ አልቆልኛ። ሰላም ሰላም። ግን ምንድን ነው ነገሩ? እሺ ይሄንን ቤት እኮ ዝም ብለሽ ቀያየርሽው። ምንድን ነው? በይ ተናገሪ። ምንድን ነው ይሄ? አይገርምም። 20 ሚሊዮን ዶላር ያለው አቶ ሙራት የኖርሶ ለኪስ ገንዘብ ብሎ የሰጠኝ ነው። 500 ሊሬ። ይሄ ሰውዬ ብዙ ገንዘብ አለው እኮ ኦልታን። 20 ሚሊዮን ዶላር አለው፣ ግን እኔን ድህነት ውስጥ ያኖረኛል። በጣም ይገርማል። ዛሬ እዚህ ለመምጣት በአውቶቡስ ነው የተጓዝኩት። እኔ እሱ ባለቤት የሆንኩት በአውቶቡስ ለመጓዝ ነው እንዴ? የመዋኛ ገንዳ ያለው ቪላ ቤት፣ ቆንጆ ቤት ሊሰጠኝ አይገባ? በጣም ብዙ ሰራተኞች ይገቡኝ ነበር። ያ ሁሉ የት ጠፋ? ይሄ ለእኔ ምን ትርጉም አለው? እሺ ታሪክ ገንዳ ያላቸውን ቪላዎች ይገዛልሻል ብዬ እኔ ነግሬሽ ነበር እንዴ? ለምንድን ነው እዚህ የመጣሽው? ንገርኝ እስቲ። አንተን የምጠይቅ ነገር አለ። እኔን? ስለዚህ ኦልታን ካሲፎግሉ ነው የምጠይቁ ነገር አለ። ምንድን ነው? በያ ኦልታን ስማ፣ የሙራትን እባክህ 20 ሚሊዮን ዶላሩን እንውሰድበትና እንካፈለው። ግማሹን ውሰደው እና እኔ ደግሞ ሌላውን ግማሽ ወስዳለሁ። እና ደግሞ የገንዘቡ ምንጭ መረጃ በሙሉ ዶክመንቶቹን ፈልግ ያገኛል። እሺ
የሰው ጭንቅላት ውስጥ አእምሮ የሚባል አካል አለ ሲባል ሰምተሽ ታውቂያለሽ? ሲጀምር ኦልታን አይደለም አቶ ኦልታን። ከዛ ደግሞ የታሪክን ገንዘብ ኮስተርኩኝ ለምንድን ነው ግማሹን ማካፈልሽ? በሙሉ ለራሴ ልወስደው እንዴ? ይኸውልሽ ሶስተኛው ደግሞ እንደፈለክሽ እዚህ መምጣት አትችይም ብዬሽ አልነበረም እንዴ? ጓደኞች አይደለም አላልኩሽ ነበር? ረሳሽው እንዴ? ንገሪኝ እስኪ ለምን መጣሽ? ምን ፈልገሽ ነው? ላንቺ ያደረኩልሽ ነገር እንዳትረሽ። ይዋልኩልሽ ነው ለተላስተውሽ እንዴ? እሺ እ ያማ ለወክተው አንቺ ተጨማሪ አምሻለሽ እሺ። አንቺ ለኔ ምንም ማለት አይደለሽ። አንቺ እኔ ስል የምትመጪና እኔ ስል ደግሞ የምትጂነሽ በቃ ምንም አይደለሽ። ይገባሻል? አሁን ውጪ ከዚህ ድጋሚ ወደዚህ ከመመለስሽ በፊት ምን ማድረግ እንዳለብሽ ተረጋግተሽ በደንብ አስቢበት እሺ? ተጓባን። እኔ እንደዚህ ትሆናለህ ብዬ አላሰብኩም ነበር አቶ ኦልታን። ይቅርታ ተሳስቼ ነው። አየሽ ስሚሽ፣ በአንድ ጊዜ አቶ ኦልታን እኮ አየሽ አይደል ምን ማለት ነው? ይሄ ማለት አንቺን ስርዓት ማስያዝ ነበረብኝ ማለት ነው። ሂጂ ከዚህ። እቺ ሴት ግን ማንን ብላ ነው የምታስብ? የታሪክን ገንዘብ ወስጄ ግማሹን ለሷ ልሰጣት? እንዴት ደፋር ነች ግን! በጣም ደፋር ነች። የእውነት አብዳለች አለ። እቺ ሴት ይሁን እዚህ ልትቀመጥ መቼም እንዳትፈቅድ፣ በተለይ ደግሞ ቡና ምናምን እንዳትሰጣት። እሺ ልጄ እንኳን ደህና መጣ። አመሰግናለሁ። የሺም እዚህ ነበረች እንዲያባኝ? አይ የሺም ደግሞ እዚህ ምን ታደርጋለች? ያየኋት መስሎኝ ነበር። ወይ ተሳስቻለሁ ማለት ነው። ልጄ ሁልጊዜ እዚህ መምጣት እንደማትፈልግ አውቃለሁ። ይገባኛል። ኦይሉም ግን እንደወራን በጭራሽ ማወቅ የለባት። ደግሞ የኮምፒውተር ባለሙያዎቹ ሊያስተካክሉት አልቻሉም። ስለዚህ አንተ ጋር መደወል ነበረ። አንተ እኮ አባቴ፣ አንተ የምትፈልግ ከሆነ ሁሌም ቢሆን ይገኛል። አንተ ሁሌ እኔ ያለሁበት ቦታ እንዴት ነው የሆነው? እስቲ ንገሪ። ለጉዝዲ እንደጠየካት ነገርካት እንዴ? ዛሬ ማታ ነው ነገር። እንደዛ ከሆነ ራስን በደንብ አዘጋጅ። ትናደዳለች እያልከኝ? እንደውም እኔ የማውቃት ጉዝዴ በወገ ነው የምትለው። እንግዲህ ያው በቃ ስለ ወደፊቱ ነው የምናወራው ብላለች። እና ታዲያ ስለዚህ ልንጋባ ነው ይላሉ። አጎቴ ሊሆን አይችልም። የምን ትዳር መመስረት ነው? ጊዜው ገና አይደለም አይመስልህም? በለው ለመጀመሪያ ጊዜ የሆነ ሰው እንደኔ ያሰበ ጎበዝ። ኦዚ እሺ፣ ቶልጋ ጥሩ ልጅ ነው። እኛ በጣም ነው የምንወደው። አባቱን ማናገርም አቁሟል። ግን ኦይሉም አሁንም ገና ልጅ ነች። እንደዛ ነው የሚመስለኝ። እህቴ አንቺ ማካበስ ስለማፈልግ ብዙ ምግብ አልሰራው። ሚትቦል ሾርባ፣ ዶሮ፣ ሩዝ፣ ስጋ፣ ሰላጣ። እሺ ጥሩ፣ በቃ የተለመደ አይነት እራት ነው። እኔ ጣፋጭ ነገር አልሰራ? ለምንድን ነው የማትሰራው? ለምን ለሁሉም ምግብ ጣፋጭ ነገር ትሰራለህ? ለምንድን ነው አሁን የማትሰራው? ቶልጋ ያመጣል ብዬ አስቤ ነበር። አይ አንተ ጣፋጭ ስራ፣ አሁኑኑ ጣፋጩን ስራ። እማዬ ኦይሉም አለች እንዴ? እላይ ክፍሏ ውስጥ ነች። እሺ ከእሷ ጋር በደንብ እነጋገራለሁ። ተው እንደዛ አታድርግ። ከእህት ጋር መጣላት የለብህም። እሺ ምንም ነገር እንዳትላት። ቆይ ግን አባዬ ያውቃል እንዴ? አባትን አሁን እርሳው። ቆይ እሺ አባት ቢያቅ ምን ሊያመጣ ነው?
አቤ ሳሊ። ምን ያደረክሽ ነው ማሪ? ተዘጋጀሽ እንዴ? ለመዘጋጀት እየሞከርኩኝ ነው። አዎ፣ አሁን ልብስ እየመረጥኩ ነው። ኦይሉም እስኪ ትንሽ ተረጋጊ ባክሽ። ደሞ ይኸውልሽ ስሚ፣ እኔ አሁን አንቺን ብሆን ያን ትልቅ ያልማዝ ቀለበት አድርግ ነበርና መንገድ ላይ ሄጄ ላገባ ነው ብዬ ቀውጣው ነበር። እኔ እኮ ደስ ብሎኛል ሳሊን። አላውቅም፣ ትንሽ ግራ ገብቶኛልም። ስሚ፣ እኔ ስለ ሙሽራ ቀሚስ አልም ያላውቅም፣ ስለ ሰርግም አልም ያላውቅም፣ ስለዚህ ነገር ጭራሽ አስቤ ያላውቅም። አዎ፣ ምክንያቱም ያንቺ ህልም ጨፋሪ መሆን ነበር። አዎ፣ እኔ ሙሽሪት ለመሆን ባልም ደስ ይለኝ ነበር። አየሽ፣ ቢያንስ ይሄ እውነቱ ይሆናል። አሁን በድጋሚ በቃ ማዘንተይ። ለመሆኑ አክስቴ ጉዝዴ ቀለበትሽ ስታየው ምን አለች? አይ፣ ገና አላየችውም። ቶልጋ ለእራት እንደምንጠራው ነግሬያት ነበር፣ ግን ተረድታኛለች። ምን ልትል ትችላለች ብለሽ ፈርተሽ ነው አይደል? አዎ፣ በጣም ነው የምትበሳጨው ሰሊ፣ እጅግ በጣም ነው የምትናደደው። ብቻ ቶልጋ ባለበት አትበሳጭም ብዬ ተስፋ አደርጋለሁ። ሁለተኛ ደረጃ ትምህርት ቤት ዲፕሎማ ይበቃሻል ትላለች፣ ስለ ወደፊት ህይወትሽ አታስቢም ወይም ትላለች። ብቻ አልቆልኛል። ኦይሉም ባለትዳር ከሆንሽ በኋላ ማጥናት ትችያለሽ። ትዳር መመስረት ወደ ኮሌጅ ከሚድ ያስቀርሻል። አያስቀረኝም። ማለቴ እኔም እንደዛ ይመስለኛል። እናቴን ያሳሰባት ነገር ይህ አይደለም። ይኸውልሽ ሰሊ፣ ለእሷ ሰው ስራ መያዝ፣ ራሱን መቻልና ከዛ ትዳር መመስረት አለበት። እንደዚህ ነው የምታስበው። አሁን ከአንቺ ጋር ብሆን ደስ ይለኝ ነበር። በጣም ነው ያዘንኩት። የእውነት አትዘኝ። እንደዛ አትበይ። እኔ አጠገቤ እንዳለሽ ነው የሚሰማኝ። ቅርበትሽ ይታወቀኛል። አሁን ዋናው ነገር ስራሽ ነው፣ ትምህርትሽ ነው። እሱን ብቻ አስቢበት። እሺ፣ ቻው። በቃ ልሂድ። ቻው። እያሰብኩሽ እንደሆነ ግን አትርሺ። እኔም ቻው። በቃ አዲስ ነገር ሲኖር መልእክት እልክልሻለሁ፣ ፎቶዎቹም እልክልሻለሁ። አታስቢ። እሺ። እሺ፣ መልእክት መላኩ እንዳትርሺ። እሺ፣ ቻው። ቻው፣ እንገናኛለን። በይኔ ማሪ፣ በጣም የምትወጃቸውን ሳህኖች ነው ያቀረብሻቸው። አይ አይ፣ እነዚህ እኮ ዝም ብሎ ርካሽ እቃዎች ናቸው። ጉዝዴ እባክሽ ትንሽ ፈገግ ልት ትችያለሽ? እንደዚህ ተኮሳስረሽ እንዳቀሪ ብቻ። ቆይ ነገሪ፣ ለምንድን ነው ፈገግ የምለው? ለምን የሚያስቅ ነገር አለ እንዴ? ለምንድን ነው ፈገግ የምለው? እንዴት ነው? ምንድን ነው እንዴት ነው የምትይኝ? እኛ ጠረጴዛ እያዘጋጀን ነው። እሺ። ውይ በጣም አምሮብሻል። በር! አይ አይ አይ፣ ቶልጋ ነው የሚሆነው። እኔ ከፍተዋለሁ። እዚህ ሁኑ። እያየሽ ቶልጋ፣ እንኳን ደህና መጣ። አመሰግናለሁ። እንኳን ደህና መጣ። ምንድን ነው? ኬክ ነው? የማን ልደት ነው? ያንተ ነው እንዴ? አይ ማለት ለእናቴ የውል ኪዳን አምጥተላት ነው። እሱ ለማን ነው? ምንም አያገባህም። እስቲ ወደ ውስጥ ግባ። ያንቺ ነው። አመሰግናለሁ። ስለዚህ ኦዛን አያውቅም ማለት ነው? አላውቅም። የሚያውቅ ይመስላል ግን ደግሞ አይመስልም። የሚያውቅም የማያውቅም ይመስላል፣ ግራ ገብቶኛል። ኦይሉ፣ እኔ ጥሩ ስሜት እየተሰማኝ አይደለም። የሆነ ችግር ቢኖርስ? የሆነ ነገር ቢከሰትስ? ብቻ አላውቅም። አሁን ምንድን ነው የሚሰማ? አሁን ደህና ነኝ። አንዴ ሳሚ። ቶልጋ፣ እሺ በልና ግባ። በል በል። እሺ፣ አንዴ ብቻ፣ አንዴ ብቻ። እሺ። እዛ ምንድን ነው የሚያደርጉት? እንዴት አመሻችሁ? እንዴት አመሸ? አክስቴ ጉዝዴ፣ ይሄ ነገር ላንቺ ነው። ይሄ ለምንድን ነው ቶልጋ? ውይ በቃ አንተ ባዶ እጄን መቼ ማትመጣም አይደል? እንካያዝ። እህት የምነካሽ፣ ቶልጋ እንደሚመጣ ለምንድን ነው ያነግርሽኝ? ያው እኔ ጭራሽ አላሰብኩትም። ይቅርታ ይቅርታ፣ ረስቼው ነው። ማቅኖሮ ለቶልጋ የሆነ ነገር አዘጋጅለት ነበር። አይ እንግዲህ ቶልጋ ብዙም የሚመርጥ ሰው አይደለም። ሁሉንም ነገር ይበላል። አዎ እበላለሁ፣ ሁሉንም አይነት ነገር እበላለሁ። አሪፍ ነው። አያችሁ ደስ ይላል።
ኦዛን ሰማ አይደል ሱሉንም ነገር ይበላል። እማዬ ምንድነው እኔ ሰላይር ብቻ ነው ማለበለው? ኦክራም አትበላምኩ? አዎ በርግጥ ሱንም አልበላ። አይ ማሬ ካፑስካ ማትበላምኩ? ልጅ ሳንችኮን አልወድም ትበላለህ? አርቲቾክም ራሱ አይበላም። አይ ነ አርቲቾክ ይበላለሁ። እሺ በርግጥ አልወድም ግን በላለሁ። ብቻ በጣም እርቦኛል አሁን አብረን መቀመጥ እንችላለን? አባካቹ እንቀመጥ። ምንድነው ያ ነገር? ምንድነው? ኬክ ነው። አአ ለምንድነው ኬክ የገዛኸው? ማለት ኬክ እኮ ሰርተናል። በል በቃ አምጣው። አላውቅም እንዴው ዝም ብዬ ነው ያመጣው። እኔ ወስደዋለሁ። አንዴ እጄ ልታጠብና ተመልሽ ይመጣል። ንጹህ ፎጣ ሰጣለሁ። እነዚህንም ውሃ ውስጥ ላስቀባቸው። ምንድነው አሁን እንድታገበው ሊጠይቅ ነው? ወይ እባክሽ ተይ እባክሽ ተረጋጊ። በጣም ተናድጃለሁ። እኔን አታናግረኝ። ማንንም እንዳያናግረኝ ተናድጃለሁ። ምን ያደረክሽ ነው? ለሽ ባክሽ ውስጥ አስገቢው። እንዳሱን ስል አትንካኝ። ነግሬሃለሁ፣ አትንካኝ። ተረጋጊ። በጣም ተናድጃለሁ። እሺ ተረጋጊ። ተቀመጪ ተቀመጪ። እማዬ እንዴት ነው የምንቀመጠው? አንተ እዛ ጋር ተቀመጥ። አሁን አብረው እንዲቀመጡ አታድርግ እባክህ። ዛሬ ማታ አብረው እንዳይቀመጡ። አይሆንም አይሆንም አይሆንም። እኔ ቦታ ላይ ነው የምቀመጠው። አይ አይ ሁላችሁም እዚህ ተቀመጡ። እሺ አንተ ደግሞ እዚህ ጋር ተቀመጥ። እሺ በቃ አለቀ። እባክሽ እህቴ። ዘይነብ ፍሪጁ ሴለሪ ነበር፣ እስቲ ይዘሽው ነይ። በቃ እንዴ ማይ ቆይ እባክሽ። አሁን ልታስቸግሪኝ ነው እንዴ? ፍላጎት ለምንድን ነው እንደዛ የማደርገው ደግሞ? አንተ ልጅ አብደሃል እንዴ? እሺ ኦይሉም እናትሽ አልተገነዘበች መሰለኝ። እንዳልገባት ነው የምታስመስለው። ድሮስ ታዲያ ብልጥ እኮ ነች። ሆን ብላ ነው የምታደርገው። ጉዳዩ እንዳናነሳው ብቻ ማለት ነው። ሆን ብላ ነው እንዲህ የምታደርገው ይመስለኛል። ግን እንነግራታለን አይደል? አዎ እንነግራታለን። እኔ ምንም ነገር መደበቅ አልፈልግም። ሁሉንም ነገር እንነግራታለን። እኔ የሆነ ነገር ስለ መደበቅ አይደለም የማወራው። አንቺ ከተመቸሽ ግን ቀኑ ልናዘዋውረው እንችላለን። ለእኛም ቢሆን እንደዚህ ቢሆን ይሻላል። በዛ ላይ ምን ያክል እንደምወድህ ሁሉም ሰው እንዲያውቅ እፈልጋለሁ። ከአንተ ጋር መኖር እንደምፈልግ እንዲሁም እንደምንጋባ። መጀመሪያ ግን ቤተሰቦች እንዲያውቁ ነው የምፈልገው። እንዴ ቤራም እየደወለ ነው። አቤት ማሬ። እህቴ የት ነው ያለሽው? እና ጉዝዴ ጋር ነኝ። ምን ነው? አትይኝም። ምን ተፈጠረ? አይ ምንም ስልሽ ከእናቴ ጋር ለምትጋሩት ቤት ውክልና ወረቀት እንድትፈርም ይፈልጌ ነው። አዋው ነገ ፈርማለሁ። እሺ በቃ ፍርድ ቤት ላከው ባክ። አይ ዘይነብን አስታወሻት አይደል? ጠዋት ወደ ዲያር ባኪር ትበራለች። በእሷ በኩል ልክላ ብዬ ነበር ያሰብኩት። አሁን ምትፈርሚ ጥሩ ነው። ገባኝ። ስለዚህ ዛሬ ማታ መፈረም አለብኝ ማለት ነው? አዎ አለብሽ ማለት ነው። እማዬ ዝም ብላ ነው የምትጨቃጨቀኝ። ማድረግ አልቻልክም እያለች ነው። እና ምንድን ነው የምናደርገው? እንዴት ነው ማድረግ ያለብን? ምን ተፈጠረ? ከቤራም ጋር እያወረብኝ ነው። አሁን የሆነ ዶክመንት መፈረም አለብኝና እንዴት እንደምናደርገው እየጠየኩት ነው። እሺ እዚህ ይምጣና ፈርሚ። እንደዚህ አይነት ምሽት ላይ? ቆይ ምን ችግር አለው? ዛሬ ማታ ምን አለ? መምጣት መብቱ ነው እንዴ? እሺ እሺ ቤራም፣ እሺ ጉዝዴ ቤት ብቅ ማለት ትችላለህ? እሺ እዛ ና በቃ። አዎ እችላለሁ፣ እመጣለሁኝ። ግን ላስቸግራችሁ አልፈልግም። እኔ መኖሬ ቢደብራችሁስ? ግን ደስ ባይላችሁስ? አይ ተው እንጂ ማሪ፣ ምንም ችግር የለውም። አታስብና፣ አድራሻውን እየላኩልህ ነው። እሺ በቃ ልክልሃለሁ። እሺ እንደዛ ከሆነ አሁን እመጣለሁ። በፈጣሪ ስም ምን? ተረጋጊ። የት ነው ያሉት? ኦይሉም ነይ ማሬ፣ በይ እዚህ ጋር ቁጭ በይ። እስቲ እኔ እዚህ ጋር ተቀመጭ። እኔ እዚህ እቀመጣለሁ። እሺ እኔ እዛ ጋር እቀመጣለሁ፣ ችግር የለውም። አመሰግናለሁ። ኦልታን ካሲፎ ግሉ፣ ታዋቂ ባለሀብት። አዎ እሱ ነው። አንታሊያ ውስጥ ያለው ሆቴል ውስጥ አልሰራሽም እንዴ? አዎ ከአመታት በፊት። ስማ የዛች ጉዝዴ ልጅ የኦልታን ኩባንያ ውስጥ ይሰራ ነበር። ከሆነው ነገር በኋላ ተባረረ። የእሷ ልጅ ደግሞ የኦልታን ልጅ ፍቅረኛ ነች። ስሙ ደግሞ ቶልጋ ካሲፎግሉ ይባላል። ቶልጋ ካሲፎግሉ? አዎ ልክን፣ አልተሳሳትክም። ያቺ ክፉ ሴትዮ እኮ ወገን መርጣለች። ቆይ ለዛ ነው ዳኛ ከመሆን የተባረረችው? ውድሽም፣ የሆነ የምጠይቅሽ ነገር አለኝ። ግን ምንድን ነው ችግርሽ?
ሴትዮዋ ላይ ምንም አይነት ጫና አልነበረባትም ፋሩክ ምንም ነገር አሁንም አለች ግን አሁን ጉዝዴን ለመጉዳት የሚሆን መረጃ ማግኘት አለብህ እሺ ስማ ግን በነፃ እንድታደርገው እየጠየቅኩ አይደለም የቀረው ቀላል ነው የምልህን አድርግልኝ አሁንም ጉዝዴን በደንብ አድርገህ ስደባት ግን ደና ገንዘብ ፈልጋለሁ በነፃ መስራት አልችልም ባለቤትሽ እኮ ምንም ይሁን ምን 20 ሚሊዮን ዶላር አለው ይሄንንም ታውቃለህ የሽማሪ ረስተሽ እኮ ሆነ አላውቅም ግን ይሄ ስራዬ ታሪክ የኖሮ ሰው ምን ያህል ሀብታም እንደሆነ እንዴት አላውቅም ይሁንልሽ ልንገርሽ የሷ ሀብት ከ20 ሚሊዮን ዶላር ይበልጣል እኔ ሰማሁት አሉባልታ እንደዛ ነው የውነትከን ነው እሰምተን የሚሉት ቢያንስ እጥፍ ያህል ነው የሚሉት ኦይሉ ሰሊናውንም እንግሊዘኛ ታስተምራለች እንዴ አው ምን ነው የዳኛ ልጅ ትምርት መማር ትፈልጋለች አስተማሪ ደግሞ ያስፈልጋታል እሷን ለማስተማር ትችላለች ሰሊን ግዜ ያላት ይመስልሻል እንዴ እስቲ ጠይቂያት አው እንደውም ደስ ይላታል ቆይ ቁጥሯን ልክልሻለሁ ጥሩ ነው አሪፍ ነው እንደው አሪፍ በቃ ደውይላት ሰሊንን በጣም ነው ማመሰግናት በእውነት ትማራለችም ትሰራለችም በጣም ታታሪ ልጅ ናት ህግ ከባድ ነው ናዞ ይሄንን ታውቂያለሽ አይደል በጣም ከባድ ነው ጎበዝ ናት ብራቮ ሰሊን ጎበዝ ኦይሉ አንቺም ልታስተምሪ ነበር አይደል ታዲያ ምን ተፈጠረ ቆይኔ እማዬ ያቶ ይስመት ልጅ ፈተናዎች ጥሩ ነበሩ ብያምናለሁ ግን አልቋል ፈተናዎቹ አልቋል ስለዚህ አልቋል ማለት ነው በቃ ቶልጋ አንድ ጊዜ አብራይ ልትገባ ትችላለህ አንዴ አባከ እሺ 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 ማት ኬሚስትሪና ሌሎቹም ቢሆኑ ተፈላጊ ትምህርቶች ናቸው አይደል እንዴ ማለቴ ኦይሉም ብዙ ገንዘብ ልትሰራ ትችላለች ያንን ብታስተምር ማለት ነው ትችል ነበር ግን ሐሳቧ ሌላ ቦታ ነው እኔ ተጨንቄያለሁ እኔ በጣም ተጨንቄያለሁ ኦይሉም ለምንድን ነው እንደዚህ ሆነው ይሄ ማለት ካውሎ ንፋስ በፊት ያለው ነገር ነው ለምንድን ነው እንደዚህ አስጨናቂ ሆነው ምን እንደሆነ ችግሩ አላውቅም ሌላ ጊዜ ስለዚህ ነገር እንነጋገር እንዴ ምክንያቱም እዛውስ በጣም ይጨንቃል ሌላ ጊዜ መሆን አይችልም እንዴ አይሆንም አያያያያ ምንም ቢሆን ይሄን ነገር እንናገር እሺ ምንም ቢሆን ምንም ዝም ብለን እንበለውና እንገላገል እሺ ይሻላል አይደል እንበለው እናድርገው እማዬ ከቤት ብታባረኝስ እኔ ወድሻለሁ ነገ ጠዋት እንጋባለን ታደርጓለሽ ብዬ ተስፋ አደርጋለሁ ታደርጓለሽ አይ ከዚህ ቤት ሙሽራው ነኝ ነው ሞጣ እሺ እሺ በል እሷ ታብዳለች ስማ ይሄን እንዳየችው ነው የምትቀውጠው ስለዚህ እንነግራታለን ማለት ነው እሺ በቃ እንሂድ እህቴ እማዬ ቶልጋና እኔ ትዳር ለመመስረት ወስነናል። በጣም ደስ ብሎኛል ማሬ
እቶልጋ ማሪ እንኳን ደስ አለ ልጅ ደስ ብሎኛል እንኳን ደስ አለ በእውነት ደስ ብሎኛል እማዬ ግን የሆነ ደስ ብሎሻል በእውነት በጣም ደስ ብሎኛል እኔ ግን በጣም ገርሞኛል ለምን አአ እንዴት ማለት እኔ እንደዛ አይነት ሰው ነኝ እንዴ በዛ ላይ የፍቅር ግንኙነታችሁ አቅጣጫ ያለው መሆኑ በጣም ደስ ብሎኛል ወይ ማለቴ ሁልጊዜ መኝ የነበረው ሙሽራ ስለሆንክ በጣም ደስ ብሎኛል አኔ ደግሞ ስሙ መሰለኝ አይ ኡሜ ተባከንሽ እንዳታለቅስ እንዳታለቅስ ይያልኩ ነው ባክባክ ናሱ እንኳን ደስ አለ ውዴ አንቺም እንኳን ደስ አለሽ ልጄ አመሰግናለሁ ቶልጋ እንኳን ደስ አለ አመሰግናለሁ ወንድም በጣም አመሰግናለሁ ኦሊ ኦዚ የኔ ቆንጆ እህት እንኳን ደስ አለሽ ህይወታችሁ የተባረከ ይሁን ቀይም ሰጥቶ የኔ ልጅ ይወደክሽና ለትዳር በቃሽ ወይ ጉድ ወይ ወይ ጉድ እንኳን ደስ አላችሁ እናመሰግናለን ዘይናብ እንኳን ደስ አላችሁ ውዴ ሰዎች ስለዚህ አሁን ኬኩን መብላት እንችላለን ማለት ነው አድር በቃ እንብላ አዎ አዎ መብላት እንችላለን እንደዛ ከሆነ ቶሎ ላቀራርብ በቃ እሺ ና ቁጭ በል እስቲ ቀለበትሽን አሳይኝ ውዴ ወይ ጉዝዴ በጣም እኮ ነው የሚያምረው አዎ እና ታዲያ ሰርጉ መች እንደሆነ ያሰባችሁት? ሰርጉማ ገና ነው ማለቴ ብቻ እናያለን እሺ ኦይሉም ለዩኒቨርሲቲ ፈተናዋ መዘጋጀት አለባት ከዛ ዩኒቨርሲቲ ትገባለች ትመረቃለች እና ስራት ይዛለች ረጅም መንገድ ነው ያለው ብዙ ነገር ይጠብቃታል አይደል እንዴ ቶልጋ ማለት ጊዜ አላችሁ ለመጋባት መቸኮል አያስፈልግም አሁንም ጊዜ አለ እሺ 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 ኦይሉም ለዩኒቨርሲቲ ፈተናው መዘጋጀት ጀምራለች አዎ እኔ የኮምፒውተር ባለሙያ ለሆን ነው እኔ የስራ ባልደረቦች ነው ያድርገው ይሄው አትውልጣ አመሰግናለሁ ኢቦ በእንደዚህ አይነት ቀን ግን ካቱ ቱልጋ ጋር ብትሆን ደስ ይለኝ ነበር ምን አይነት ቀን ነው ዛሬ ለትዳር መተጫጫታቸውን ይፋ ሊያደርጉ ነው ዛሬ አይ የቱልጋ እንደሳለ ለማጥፋት ምንም ነገር አላለም ስለዚህ ምንም ነገር አላለም እኔ የቱልጋ አባት ነኝ ያለኔ ፍቃድ ልጅ ዙሪያ መቼም ቢሆን በጭራሽ እንድትገኘን ያልፈቅድም እሺ የነገርኩህን እንዳትረሳ በል ሜድ አለብን ኬካችን መጥቷል በጣም የሚያምር ኬክ ነው በጣም ደስ ይላል ሲታይ ወይ በጣም አሪፍ ነው አሪፍ ነው በጣም ኬክ እንዴት ቆንጆ እንደሆነ ታያላችሁ
በሉ ኬኩን ቁረሱ ካሉና በጣት ያነሳው ነው የሚጨርሰው። አዎ ልክ ነው። አሁን ኬኩን ንቁረስ። አይ እኛ ንቁረሰው በጣም ነው የሚያምረው። እዩ እስቲ። እስኪ ሌላ ነገር አታውሪ ባይ ቁረሽ። ቤቢ ለውን አጂ። እኔ ብቻ ልቁረሰው እንዴ? አይ አብራችሁ ነው የምትቆርሱት። እሺ እንቁረሰው። አዎ እጃን ያዝ። ውይ ኦ ስጭማሪ ቤራ መሆን አለበት። ቆይ እኔ ከፍተዋለሁ። አዎ እንደሚመጣ ነግሮን ነበር። እንዴት አመሻችሁ? እንኳን ደህና መጣህ ቤራ ሙዴ። እንኳን ደህና መጣህ ሁዴ። አመሰግናለሁ ባክሽ ይቅርበኝ ድጋሚ አስቸገርኩሽ ግን በቃ። አረ ችግር የለውም ልጄ እንኳን ደህና መጣህ። ይሄው ውይ አስቸገርኩ አይደል ይቅርታ አድርግልኝ ሁዴ። የሆነ ነገር እያከበራችሁ ይመስላል። ልደት ነው እንዴ? ግን ደግሞ ዙሪያውን ሻማ ላየሁም። የቀለበት ዝግጅት ነው። ኦይሉምና እኔ ለመጋባት ወሰንን። በእውነት በጣም ደስ የሚል ዜና ነው። መልካም ዜና ነው። አዎ በጣም ኦይሉም እንኳን ደስ አለሽ እባክሽ። አመሰግናለሁ በጣም ነው የማመሰግነው። መልካም ዜና። ታዲያ ለምን እንዲህ አናደርግም? እዚህ ላይ ፈርሚበትና ሊድ ውዴ ስክሪፕቱ አቀብለኝ። ስክሪፕቱ አለ? አዎ አለኝ። ናዞ ቆይ ይሄ ነው እንዴ ሰነዱ? አዎ። እና ታዲያ እኮ እዛ ጋር መፈረም አለብሽ። አጎቴ እኮ ታውቂያለሽ በጣም ትልቅ ባለ ስልጣን ነው። ትልቅ ብቻ በጣም ትልቅ እንጂ ማሪ በጣም ትልቅ። እሺ እሺ አሁንም እኮ እየበላሁኝ ነው። ካሜራውን ላማ ዝሩ። አመሰግናለሁ በጣም ውዴ። ሰብሰብ በሉ ሰብሰብ በሉ። በዚህ ነው ወደዚህ ነይ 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 እንጂ ነይ ና ና ና ነይ ነይ እባክሽ ና እንዴ። አይ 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 መንሳታል ና ያልኩ ነው ና እንዴ። በቃ ምን ይበቃል። እንግዲህ እንኳን ደስ አላችሁ ብያለሁ። መልካም ምሽት። ወየኔ ወዴት ነው የምትሄደው? ቢያንስ ኬኩን መብላት አለብህ እባክና። ምግብ ቤት ውስጥ ስራ በዝቷል እባክሽን እኔን ተረጂ። ወይ ናዞ የሆነ ነገር በዩ። አንተ ልጅ ነው ወደዚህ ና እያልኩ ነው ና። ኬኮቹን አትበላም እንዴ? በጣም አሪፍ ናቸው እኮ እባክና አትሄድ። ወይ እንደዛማ ይሆን ያንተ ልዩ ቀን ማየት መቻል በእውነት በጣም ደስ ይላል። አሪፍ ሳናለ አባክ ቢላውን ስጠኝ እንደዚህ ልቀሰው።